ሰላም እንደናችሁ ተማሪዎች ዛሬ ደግሞ በሴክሽን 2.4 ተገናኝተናል። ሴክሽን 2.4 የቬክተር ዩኒታችን ላይ ፕሮዳክትስ ኦፍ ቬክተር ብለን እንመለከታለን ማለት ነው። ስለዚህ የቬክተሮች ፕሮዳክት ምን ይመስላል፣ እንዴት ነው ዲፋይን የምናደርገው፣ ቬክተሮችን ስለምንድን ነው የምናባዛው የሚለውን ነገር በሚገባ በዚህ ቪዲዮ ትማራላችሁ። ታዲያ ቪዲዮ እስከ መጨረሻ መከታተላችሁን እንዳትረሱ። ስለሆነም ይሄ ቪዲዮ በሳቋማ የተዘጋጀላችሁ ሳቋማን ቴሌግራም ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ ልትከታተሉ ትችላላችሁ። በጣም ጥሩ። ስለዚህ በዚህ ሴክሽን ልትረዱት የሚገባ ልትችሉት የሚገባው ነገር አንደኛው ምንድነው ፕሮዳክትስ ኦፍ ቬክተር የሚለውን ነገር በሚገባ ዲፋይን ማድረግ ትችላላችሁ ማለት ነው። ሌላ ደግሞ ቴክኒኮችን ማለትም የዶት ፕሮዳክት ቴክኒኮችን ተጠቅማችሁ ፕራክቲካል ወይም ተግባራዊ የሆኑ ፕሮብለሞችን ሶልቭ ማድረግ ትችላላችሁ። ቀደም ብለን ባየነው ፕሪቪየስ ሴክሽናችን ላይ ስለምንተነጋግረን ነበረ። there are techniques of vector addition ቬክተሮችን የምንደምርበት ቴክኒኮችን አይተን ነበረ። ያ ምንድን ነበር ለማግኘት ነበረ ሪዛልታንት ቬክተር የሁለት እና ከዛ በላይ የሆኑ ቬክተሮችን ድምር ለማግኘት የምንጠቀምበት ቴክኒኮችን አይተን ነበር። አሁን በዚህ ቪዲዮ የሚሆነው ምንድነው አሁን ቬክተሮች ደግሞ በሚባዙበት ጊዜ ምን አይነት ቴክኒኮች እንጠቀማለን የሚለውን ነገር እንመለከታለን። ቤዚካሊ ሁለት አይነት ቬክተር ፕሮዳክትስ አሉ ወይም ፕሮዳክትስ ኦፍ ቬክተሮች አሉ። በዋናነት የምትይዟቸው ስኬለር ኦር ዶት ፕሮዳክት፣ ሁለተኛው ደግሞ ቬክተር ኦር ክሮስ ፕሮዳክት። በዋናነት በዚህ ቪዲዮ ስለ ስኬለር ወይም ዶት ፕሮዳክትስ በሚገባ እንመለከታለን ማለት ነው። ስለዚህ ሁለት ቬክተሮችን ወስደን የሁለት ቬክተሮች ስኬለር ፕሮዳክት የሚሰጠን ነገር አለ። የሚሰጠን ምንድን መሰላችሁ ስኬለር ኳንቲቲ ነው የሚሰጣችሁ ማለት ነው። የሁለት ኳንቲቲዎችን ቬክተር ፕሮዳክት በምትወስዱበት ጊዜ የምታገኙት ውጤት ምንድነው ሌላ ቬክተር ነው የምታገኙት ማለት ነው። ስለዚህ ስኬለር ፕሮዳክት የምንላቸው ማለትም እዚህ ጋር ለመጠቆም እንደተመለከተው ኤ ዶት ቢ ተብሎ ይጠቀሳል። በዲቴይል እናየዋለን። ክሮስ ፕሮዳክት ላይ ደግሞ ኤ ክሮስ ቢ ተብሎ ይገለጻል ማለት ነው። ይሄ ምንድነው የቬክተር ፕሮዳክት አገላለጽ ነው። ይሄ ደግሞ የስኬለር ፕሮዳክት አገላለጽ ነው። ለመጀመሪያ እስኪ አንድ ብሬንስቶርም ኩዌስችን አለ። ምን ይጠይቀናል መሰላችሁ? do you know any physical quantity that can be expressed as product of two vector quantities? ስለዚህ እስኪ የምታውቁት አንድ ፊዚካል ኳንቲቲ ማለትም በሁለት ቬክተር ፕሮዳክቶች የሚገለጽ ጥቀሱልን ያለ ነው። ለመጥቀስ ያለ ምሳሌ yes first አለ። ለምሳሌ እንደ ቶርክ ብትወስዱ የሁለት ቬክተሮች ፕሮዳክት ነው። ቶርክ ስንል ምን ማለታችን ነው? የአርም ሌንግዝ የአር ክሮስ ኤፍ የፎርስ ምንድን ነው ክሮስ ፕሮዳክት ነው ማለት ነው። ሌላ ለምሳሌ ወርክን ታዲያ እንዴት ነው የምንገልጸው? ወርክ ሲገለጽ የዶት ፕሮዳክት ነው ማለትም ፎርስ ዶትድ ዊዝ ዲስፕሌስመንት ማለት ነው። እነዚህ ለመጥቀስ ያህል አንደኛው ቬክተር ፕሮዳክት፣ ሌላኛው ደግሞ ስኬለር ፕሮዳክት የሆኑ ምንድን ናቸው ማለት ነው? የሁለት ቬክተሮች ፕሮዳክቶች ናቸው ማለት ነው። ቶርክ እና ወርክ ማለት ነው። ቀጣይ ምን ያለን መሰላችሁ? አሁን ለምሳሌ አንድን ቬክተር ኳንቲቲ በሆነ ቁጥር ብናበዛው multiplying or dividing a vector by a number or scalar በሆነ ስኬለር ወይም ቁጥር ብናበዛው ወይም ብናካፍለውስ ምን ይፈጠራል? a vector quantity such as a force can be multiplied by a scalar quantities or an ordinary number. ለምሳሌ እንደ ፎርስ አይነት ቬክተር ፊዚካል ኳንቲቲዎች በማንኛውም ቁጥር ወይም በስኬለር ልታባዙት ትችላላችሁ። እናም multiplying a vector by a number gives a vector። ስለዚህ እንደምትጠብቁት አንድን ቬክተር በቁጥር ብታበዙት የምታገኙት ቫልዩ ምንድነው? ቬክተር ነው ማለት ነው። ስለዚህ ቬክተር በቁጥር ማባዛት የባህሪውን አይቀይርም፣ ራሱን ወይም ሌላ ቬክተር ነው የምታገኙት። now let's multiply on አንድ ቬክተር a የሚባላለን። አሁን a የተሰኘውን ቬክተር በሆነ ስኬለር ሲ በተሆነ ስኬለር ብናበዛው ታዲያ ውጤቱ ወይም ተባዝቶ የምታገኙት ቬክተር ማግኒቲዩዱ ማለት ነው the absolute values of c times the magnitudes of a ነው የሚሆነው ማለት ነው። here c simply ፖዚቲቭ ቫልዩ ተወስዱና በa ብታበዙት ያባዛችሁት ቬክተር ማግኒቲዩድ ይሆናል ማለት ነው። ታዲያ እዚህ ልብ ልትሉት የሚገባው ለምሳሌ c ፖዚቲቭ ከሆነ a እና c times
ኤ ምንድነው የሚሆነው ማለት ነው በተመሳሳይ in the same direction ነው የሚሆኑት ማለት ነው so ምን እንላለን they are parallel ምክንያቱም ፖዚቲቭ ከሆነ አቅጣጫውን አይቀየርም በምታበዙበት ጊዜ ቬክተሩን አሁን ደግሞ c ኔጌቲቭ ሆኖ አሁን ከa ጋር በምታበዙበት ጊዜ ማለት ነው so a and c times a ሁለቱ ቬክተሮች c times a እና a ምንድነው የሚሆኑት አንታይ ፓራል ነው የሚሆኑት ወይም በተቃራኒ አቅጣጫ ነው የሚጠቁሙት ማለት ነው so example ለማሳየት ያህል እዚህ ጋር አንድ ኤግዛምፕል አለ so for example if vector a is multiplied by a scalar number 2 ለምሳሌ በሁለት እናብዛው so the result represented by 2 times a ስለዚህ ቬክተሩ የበዛችሁት ቬክተር 2 times a ነው so ይሄ ቬክተር ደግሞ ምንድነው is a vector ራሱ ሌላ ቬክተር ነው ማግኒቲዩዱ ምን ይሆነ ሁለት እጥፍ የሆነ ከመጀመሪያው ቬክተር ማለት ነው so የሚጠቁመውም ደግሞ በምንድነው በተመሳሳይ አቅጣጫ ነው አሁን ደግሞ ቬክተር a ለምሳሌ በኔጌቲቭ 2 እናብዛው so አሁን ቬክተር a so በስኬላር ነበር በኔጌቲቭ 2 በመታበዙበት ጊዜ ሪዛልቱ ምን ይሆናል ማለት ነው so it would be represented by negative 2 times a so negative 2 times a ምንድነው ማለት ነው is a vector with magnitude 2 times that of pointing in opposite direction to a so ማግኒቲዩድ ሁለት እጥፍ ነው ኢንዲኬት የሚያደርገው ወይም ፖይንት የሚያደርገው ደግሞ ምንድነው በተቃራኒ አቅጣጫ ነው ሶ ለማሳየት ያህል የመጀመሪያውን a በሁለት ብታበዙት ሌንግዙ ነው የሚጨምረው አቅጣጫው ግን አይቀየርም ሁለተኛው ለምሳሌ a በኔጌቲቭ ብታበዙት አቅጣጫውን ይቀይራል ማግኒቲዩዱ ደግሞ እንደምታዩት ሁለት እጥፍ ነው የሚሆን ማለት ነው ሶ እዚህ ጋር ግልጽ ለማድረግ አንድ ኤግዛምፕል እስኪ አብረን እንስራ ሶ ኤግዛምፕል 2.12 displacement vector given as s equals 35 kilometer toward 60 degree north of east so ይሄን ያህል ማግኒቲዩድ 35 ኪሎ ሜትር ደግሞ ዳይሬክሽኑ 60 ዲግሪ ኖርዝ ኦፍ ኢስት የሆነው so የሚጠይቀናል find the magnitude and direction of a 1.2 times vector s b negative 1.2 times vector s ስለዚህ የሁለቱ ማግኒቲዩድ እና ዳይሬክሽን ምን ይሆናል ነው የሚሆነው ስለዚህ ይሄን ለመስራት ሲምፕሊ መጀመሪያ xy ኮኦርዲኔት ሲስተም ላይ እናስቀምጠዋለን so xy coordinate system ላይ በምታስቀምጡበት ጊዜ ምንድነው የምታዩት ማለት ነው so we place the vector በ30 degree north of east ላይ እናስቀምጠዋለን so north of east 60 degree ማለት እንደምታዩት ማለት ነው so this is vector s ማግኒቲዩድ ደግሞ 5 ኪሎ ሜትር ዳይሬክሽኑ ደግሞ ከምስራቅ አቅጣጫ አንፃር የተለካ ሲሆን so 60 degree ነው so a ላይ በምንሰራበት ጊዜ a 1.2 times the vector s አንደኛ ማግኒቲዩዱን እንፈልጋለን so የቬክተር 1.2 times vector s ምንድነው የሚሆነው so what would be the magnitudes of 1.2 times the vector s ብለን ብንጠይቅ ምንድነው የምናደርገው so 1.2 just simple number ነው so it would be 1.2 times the magnitudes of vector s ማለት ነው so the magnitudes of vector s which is 35 kilometer so 1.2 times 35 kilometer ማለት ነው so which is 42 kilometer ማለት ነው so እንደምታዩት ማግኒቲዩዱ 42 ኪሎ ሜትር ነው አቅጣጫው ግን ፖዚቲቭ ናምበር ስለሆነ 1.2 አይቀየርም በተመሳሳይ አቅጣጫ ነው የሚጠቁመው ማለት ነው so ምን እናደርጋለን just simply በተመሳሳይ አቅጣጫ ኢንዲኬት እናደርግና ረዘም ያለ ቬክተር ድሮ እናደርጋለን so ይሄ ምን ይሆናል ማለት ነው ይሄ ማለት 1.2 times vector s ነው ማለት ነው now next b ላይ ደግሞ ከኔጌቲቭ 1.2 vector s ያው እንደምታዩት የሱ ማግኒቲዩድ በመፈልግበት ጊዜ simply what would be the magnitude of negative 1.2 times vector s ብለን ከጠየቅን ምንድነው የምናደርገው we just simply take the positive value so 1.2 times the magnitude of vector s ማለት ነው so which is 1.2 times 35 kilometer so totally which is 42 kilometer ማለት ነው እንደምታዩት ከመጀመሪያው ቬክተር ከa ጋር ተመሳሳይ ርዝመት ነው የሚኖረው አቅጣጫው ግን ምንድነው የሚሆነው በዚህ ጊዜ ተቃራኒ ነው የሚሆነው ማለት ነው so እዚህ ጋር ምንድነው የምናደርገው በተቃራኒ አቅጣጫ እናሰምራለን ማለት ነው so ከምታዩት ከ1.2 s ጋር ተመሳሳይ ርዝመት ያለው ማለት ነው then at the end ምን እናደርጋለን we put arrow over the head ስለዚህ ጫፉ ላይ arrow እናስቀምጣለን ታዲያ እንደምታዩት ይሄን ከኔጌቲቭ x axis አንፃር የሚኖረው ዲግሪ እንደምታዩት with simple mathematical just concept ምን ይሆናል ማለት ነው 60 degree because
ከዚህኛው 60 ዲግሪ ጋር ኦልተርኔት አንግል ስለሆኑ 60 ዲግሪ መሆኑን መናገር ቀላል ነው። ሶ ዳይሬክሽኑ እንደምታዩት ነው። ሶ ዲስ ቬክተር ምንድነው ማለት ነው? ኔጌቲቭ 1.2 ታይምስ ቬክተር ኤስ ነው ማለት ነው። ሶ አሁን ዶት ፕሮዳክት ቢለው ነገር ምንድነው የሚለው ነገር እስኪ በዲቴይል እናወራ። ሶ the scalar product of two vector is denoted by መጀመሪያ a dot b። ስለበት እንደዚህ አይነት መንገድ የሁለት ቬክተሮችን ዶት ፕሮዳክት እናስቀምጣለን። ሶ የa እና የb ዶት ፕሮዳክት በምናስቀምጥበት ጊዜ a ቴን እዚህ ጋር የዶት ወይም የነጥብ እናደርግና b ወይም ቬክተር b እንጽፋለን። ሶ ሲነበብ a dot b ወይም የሁለቱ የa እና የb ዶት ፕሮዳክት እንደማለት ነው። ሶ the scalar product is also called the dot product። ሶ ስኬለር ፕሮዳክት የምንለው ሁለት ቬክተሮች ተባስተው ስኬለር ቫልዩ የምታገኙት ምን ተብሎ ይጠራል? በሌላ አነጋገር ዶት ፕሮዳክት ብለን የምንጠራው ነው ማለት ነው። ሆኖም ኤ እና ቢ እንበልና ቬክተሮች ቢሆኑ ሶ although a and b are vectors so a dot b የምንለው ምንድነው ማለት ነው? ስኬለር ነው። ሶ the quantity a dot b is a scalar። ሁልጊዜ ዶት ፕሮዳክት ላይ ሁለቱ ቬክተሮች ሁለቱ ኳንቲቲዎች ቬክተር ቢሆኑም የምናገኘው a dot b የውጤቱ ምንድነው? ስኬለር ነው የሚሆን ማለት ነው። ሶ ዶት ፕሮዳክት በሁለት ቬክተር እንዴት አድርገን ነው የምንገልጸው? ሶ the dot product of vector a and b is defined as a times b times the cosine of theta። ሶ a dot b እንደምትመለከቱት የቬክተር a ማግኒቲዩድ ሲባዛ የቬክተር b ማግኒቲዩድ እንዲሁም ደግሞ the cosine of theta አንግላቸው እዚህ ጋር በሁለቱ ቴል ቱ ቴል በሚገናኙበት ጊዜ የሚፈጥሩት አንግል ቴታ በኮዛይን ኦፍ ዳት አንግል በምታበዙበት ጊዜ የሁለቱ ዶት ፕሮዳክት ይሆናል ማለት ነው። ሶ እዚህ ጋር ቴታ የምንለው ምንድነው? አንግል ቢትዊን ዘ ቬክተርስ በቬክተሮች መካከል ያለው አንግል ነው። ታዲያ ሂር ራይት ሃንድ ሳይድ ላይ ያለው a times b cosine of theta ምንድነው? ስኬለር ነው፣ ናምበር ነው። ስለዚህ without direction አቅጣጫ የሌለው ማለት ነው። ሶ አሁን እዚህ ጋር the angle between vector a and b ማለት ነው ሬንጅ የሚያደርጉ ከየት እስከ የት ነው? ከ0 ዲግሪ እስከ 180 ዲግሪ ነው ማለት ነው። so and it is the angle formed when the vector are joined tail to tail። ስለዚህ ምን እንዳልኳችሁ መጀመሪያ ሁለቱ ቬክተሮች ቴል ቱ ቴል ሁለቱን ጅራታቸውን በአንድ ላይ በምታገናኙበት ጊዜ የሚፈጠር አንግል ነው ማለት ነው። so depending on this value of the cosine of the angle between the vectors the vector product a dot b may be positive, negative or zero። so cosine of theta positive የሚሆንበት ኬዝ አለ ማለትም greater than or equal to zero ማለት ነው። so ይሄ የሚሆን ምንድነው? the value of theta በምንና በምን በሚሆንበት መካከል ነው? በ0 እና በ90 ዲግሪ ማለት ነው። so when theta is between 0 and 90 degree ምን ይሆናል ማለት ነው? the cosine of theta would be 0 ወይም ደግሞ ምን ሊሆን ይችላል? ፖዚቲቭ ናምበር ነው የምታገኙት ማለት ነው። ሌላ ደግሞ the cosine of theta ከ0 የሚያስበት ኬዝ አለ። so let than 0 የሚሆንበት መቼ ነው? when the angle is between 0 and 180 degree ማለት ነው። so which is between 90 degree and 180 degree ማለት ነው። so በእነዚህ አንግሎች የኔጌቲቭ ቫልዩ ነው የሚኖረው ወይም የኮዛይን ኦፍ ቴታ ሳይን ኔጌቲቭ ነው የሚሆን ማለት ነው። ታዲያ ልትረሱት የማይገባ ቫልዩ አለ። ይህ ምንድነው? ግልጽ ነው። ኮዛይን ኦፍ 90 ዲግሪ ያው እንደምታውቁት 0 ነው። ኮዛይን ኦፍ 180 ዲግሪ ኔጌቲቭ 1 ነው። the cosine of 0 which is 0 ዲግሪ ላይ ያለ 1 ነው ማለት ነው። so እዚህ ጋር ኪ ተርሞች ምንድን ናቸው? ስለዚህ የተነጋገርናቸው ስኬለር or dot product ምንለው ነገር so product of vector that yields a scalar። ስለዚህ ስኬለር ወይም dot product የምንለው የቬክተር ፕሮዳክት ብዜት ሲሆን ምንድነው ማለት ነው? ውጤቱ ስኬለር የሆነ ነው ማለት ነው። ሌላው angle between vectors the angle two vector forms when placed tail to tail። ስለዚህ አንግሉ የምንለው ቴታ የምንለው ሁለቱ ቬክተሮች ቴል ቱ ቴል ስለዚህ በሚቀመጡበት ጊዜ የሚፈጠር አንግል ነው። በሁለቱ መካከል ያለ አንግል ነው ማለት ነው። ሶ ይሄ የምትመለከቱት አኪዩት አንግል ሁለቱ ቬክተሮች ቴል ቱ ቴል ሲገናኙ እንደሚፈጠር ልትረሱት አይገባም። ሶ ሌላው ቢ ኮዛይን ኦፍ ቴታ የምንለው ምንድነው? በኤ ዳይሬክሽን ፕሮጀክት የሚሆነው የቢ ምንድነው? ኮምፖነንት ነው። ሶ ፊገር 2.26 ኤ ላይ እንደምታዩት
the magnitudes of component of b ማለት ነው የb አንደኛው ኮምፖነንት በየት በኩል ፕሮጀክት የሚሆነው ነው ማለት ነው በቬክተር a በኩል ፕሮጀክት የሚሆነው ኮምፖነንት ምንድነው b cosine of theta ተብሎ ይሰጣል ማለት ነው በተጨማሪም ደግሞ የa ኮምፖነንት በb በኩል ፕሮጀክት የሚሆነው ምንድነው a cosine of theta ነው ማለት ነው so simply ሁለት ቬክተሮች a times b cosine of theta ስንል ምንድነው በተመሳሳይ ዳይሬክሽን ላይ ያለ የአንደኛው ቬክተር ኮምፖነንትን ከዛኛው ቬክተር ማግኒቲዩድ ጋር እንደማባዛት ነው ማለት ነው so now እስኪ activity 2.6 ላይ አንድ activity ያለ አብረን እንስራው ግን የግሩፕ ዲስከሽን ነው በግሩፕ እንድትሰሩት ነው እስኪ አብረን እንስራው so apply the definition of dot product to show that the dot product of a unit vector with itself is 1 or unity while the dot product of a unit vector with another unit vector is 0 and use the result to prove that here ስለዚህ ምንድነው መጀመሪያ አንድ ዩኒት ቬክተር ከራሱ ጋር ዶት ፕሮዳክት ማለት በመታበዙበት ጊዜ ዩኒቲ 1 ነው የምታገኙት ነገር ግን ከሌላኛው ዩኒት ቬክተር ማለትም ለምሳሌ i ሃትን ከj ሃት ጋር በመታበዙበት ጊዜ በዶት ፕሮዳክት 0 ነው ቫልዩ ስለዚህ ይሄንን አሳዩ ነው የሚለን ሶ ይሄን ካሳየን በኋላ ምንድነው የምናደርግ ማለት ነው ያንን ሪዛልት here የሁለት ቬክተር የp እና የq ዶት ፕሮዳክት px times qx plus py times qy እንደሆነ አሳዩ ነው ስለዚህ መጀመሪያ i dot i ማለትም የዩኒት ቬክተር i dot i ከራሱ ጋር 1 እንደሚመጣ ሌላ ደግሞ i dot is with another unit vector j 0 እንደሚመጣ እንመልከት እስኪ so first ምንድነው የምናደርገው here the first result would be ሁለቱ ዩኒት ቬክተሮች ማለትም the i hat a unit vector in the x direction ማለት ነው እንዲሁም ደግሞ a unit vector along the y direction j hat የምንለው ሁለቱን ኮንሲደር እናደርጋለን ስለዚህ በሁለቱ መካከል ያለው አንግል theta 90 degree እንደሆነ እናውቃለን so first what's I dot with I with itself ከራሱ ጋር እንዲሁም ደግሞ j dot with j ምን ይሆናል የሚለው ነገር እንፈልግ ስለዚህ ይሄ ምን ያህል ነው ሌላ ደግሞ j unit vector j with itself dot with unit vector j hat ማለት ነው እሱ ምን ያህል ነው ብለን እንጠይቃለን so መጀመሪያ what's a unit vector I dot with itself ከራሱ ጋር በሚባዛበት ጊዜ በፕሮዳክት ምን ያህል ይሆናል ስለዚህ እሱን ደግሞ እናደርገው ምንድነው ይሄ ማለት the magnitudes of I hat times the magnitudes of I hat times the cosine of the angle between I and I so በራሱ መካከል ያለው ምንድነው አንግል 0 ነው so that would be the cosine of ምን ይሆናል ማለት ነው 0 degree ማለት ነው so cosine of 0 degree እንደምታውቁት 1 ነው so a unit vector ደግሞ ዩኒቱ 1 ነው ማግኒቲዩዱ 1 ነው ስለዚህ 1 ስለዚህ ቶታሊ 1 ይሆናል ማለት ነው ሌላ ደግሞ j hat ማለትም a unit vector along the y direction ከራሱ ጋር ዶት በመታረጉበት ጊዜ ምን ይሆናል the magnitudes of j hat times the magnitudes of j hat times the cosine of the angle between with itself በራሱ parallel ስለሆነ አንግሉ ምንድነው 0 ዲግሪ ነው so ይሄ ምን ይሰጣችኋል ማግኒቲዩዱ 1 ነው እንዲሁም 1 ነው cosine of 0 degree 1 ነው so ሪዛልቱ 1 ነው ማለት ነው ስለዚህ j dotted with j ወይም j ከj ጋር ዶት በሚሆንበት ጊዜ 1 ነው ሌላ ደግሞ ከi dot j አሁን ሁለቱ ቢባዙስ ለምሳሌ i dotted with j ቢሆንስ ከራሱ ጋር በሚባዛበት ጊዜ ምን ይሆናል ስለዚህ በዚህ ጊዜ ምን ይሆናል ማለት ነው the magnitudes of I hat times the magnitudes of j hat times the cosine of the angle between them so the angle between I hat and j hat ምንድነው ማለት ነው 90 degree ነው so 90 degree so እንደምታውቁት 90 degree cosine of 90 degree 0 ስለሆነ so I dotted with j ምን ይሆናል ማለት ነው 0 ይሆናል ማለት ነው therefore በነገራችን ላይ j ከi hat ጋር ዶትድ በመታደርጉበት ጊዜ so commutative ስለሆነ ምንድነው ማለት ነው 0 ነው ማለት ነው ስለዚህ ሁለቱ ሪዛልትን ተጠቅመን እነዚህ ሪዛልቶችን ተጠቅመን ማለት ነው አሁን ቀጣይ የምናደርገው ምንድነው ቀደም ብሎ የተሰጠን ቬክተር አለ ቀደም ብሎ የተሰጠን ቬክተር ምንድነው ቬክተር p አለ ቬክተር p px I hat plus py j hat ነው ቬክተር q ደግሞ ምን አለ የቬክተር q qx I hat ሲደመር qy j hat ነው
ናው እኛው የምንፈልገው ምንድነው p dot with q ነው ይሄንን ስንፈልግ ቀደም ብሎ እየተሰጠንን ቫልዩ ማለት ነው እንድናገኘው ማለት ነው ስለዚህ ይሄ እንዴት ነው የምናበዛው ስለዚህ ዶት ፕሮዳክት አሁን ቀደም ብለን ያየነው በአንግል እና ማግኒቲዩድ ተጠቅመን ነው አሁን ደግሞ I had j had እነዚህ ኮምፖነንቶችን ተጠቅመን እንዴት እናበዛለን የሚለው ነው የምናይ ማለት ነው ስለዚህ ልዩነቱ ምንድነው እዚህ ጋር ኮምፖነንቶችን ብቻ መጠቀማችን ነው ስለዚህ ስናበዛ ቀጥታ ቫልዩ እናስገባለን so px I had plus py j hat this would be dotted with or times ምን ይሆናል ማለት ነው here qx I had plus qy j hat ማለት ነው now ምንድነው የምናደርገው አሁን ይሄን ዲስትሪቢዩት ነው የምናደርገው so px I had ከማን ጋር ዶትድ ይሆናል ማለት ነው ከqx I had እና ከqy j hat ጋር so simply ብናደርጋለን this would be equivalent to px I had then simply ቀጥታ እናበዛለን so px times qx ይሆናል simple magnitude ስለሆኑ ማለት ነው px እና qx so በዛኔ ምን ይሆናል ማለት ነው I had dotted with I had ይሆናል ማለት ነው so next ምን ይሆናል ማለት ነው እዚህ ጋር px I had ደግሞ qy j hatን ያበዛል ማለት ነው በዶት ፕሮዳክት ስለዚህ plus px times py and I had dotted with j hat ማለት ነው ዩኒት ቬክተሮችም እንዲሁ ይባዛሉ ማለት ነው so ዩኒት ቬክተሮች ሲባዙ በቬክተር ፎርም ነው ያው px እና py ሲምፕል ናምበር ስለሆኑ በቀጥታ ሲምፕሊ ነው የምናበዛው ማለት ነው so next እንቀጥል እስኪ so next plus እናደርግና አሁን ደግሞ py j hat እነዚህ ሁለት ቬክተሮችን ያበዛል ማለት ነው just simple distributive property በመጠቀም ማለት ነው so py times qx and j hat dotted with I had ከሁለቱ ጋር ይባዛል then finally ምን ይሆናል ማለት ነው here py j hat ከqy j hat ጋር ይበዛል ማለት ነው ስለዚህ plus py times qy ከ j hat dotted with j hat with itself ማለት ነው so now ቀደም ብለን ያገኘነው ሪዛልት አለ so ዩኒት ቬክተር ከራሱ ጋር በሚበዛበት ጊዜ 1 እንደሚመጣ አይተናል ከሌላኛው ዩኒት ቬክተር ጋር በሚበዛበት ጊዜ 0 እንደሚመጣ አግኝተናል እንዲሁም ተመሳሳይ ይሄም 0 ነው j with I had j with j ከራሱ ጋር በሚበዛበት ጊዜ 1 ነው so finally ሪዛልታችን ምን ይሆናል px times qx plus with py times qy ማለት ነው ስለዚህ ቀደም ብሎ የተሰጠንን ፕሩቭ ማድረግ ቻልን ማለት ነው ስለዚህ ሁለት ቬክተሮች p እና q ንበል ወይም a and b በሚሰጡበት ጊዜ የሁለቱ ዶት ፕሮዳክት በኮምፖነንት ፎርም በመታበዙበት ጊዜ x ኮምፖነንቱን ከx ኮምፖነንት ከሌላኛው ቬክተር x ኮምፖነንት ታበዙና y ኮምፖነንቱን ከሌላኛው y ኮምፖነንት ታበዙና ሁለቱን በመደመሩበት ጊዜ የሁለቱ ቬክተሮች ዶት ፕሮዳክት ይሆናል so እዚህ ጋር ልብ ልትሉት የሚገባ ኖት ኪ ኖት ምንድነው don't forget this so there are two ways of writing the product of two vectors ሁለት አይነት መንገድ አለ ማለት ነው ዶት ፕሮዳክትን የምንሰራበት አንደኛው ማግኒቲዩድን እና አንግሉን በመጠቀም so a dot b the magnitude of a times the magnitude of b times the cosine of the angle between them ይሄ አንደኛው ነው ሁለተኛው ደግሞ በኮምፖነንት ፎርም ይሄ ደግሞ x እና y x ኮምፖነንቱን ከሌላኛው ቬክተር x ኮምፖነንት ጋር ታባዛላችሁ እንዲሁ ደግሞ y ኮምፖነንቱን ከሌላኛው ቬክተር y ኮምፖነንት ታበዙና ሁለቱን በመደመሩበት ጊዜ የሁለቱ ቬክተሮች ዶት ፕሮዳክት ይሆናል ማለት ነው ስለዚህ ይሄ ግልጽ ከሆነ አሁን ወደ ኤግዛምፕል እንገባና ይሄንን አፕላይ እናደርጋለን ማለት ነው ኤግዛምፕል 2.13 ደግሞ አብረን በመሰራበት ጊዜ እስካሁን የተነጋገርናቸው ኮንሰፕቶች ግልጽ ይሆናሉ ማለት ነው so vector a equals I plus j hat and vector b equals negative 2i hat plus 3j hat so በዚህ አይነት መንገድ a እና b ተሰጥቶናል so ጥያቄ ምንድነው what is a the scalar product of vector a and vector b የa እና b scalar ፕሮዳክቱን ፈልጉ ይለናል በቀጣይ ደግሞ the angle between a and b በሁለቱ መካከል የሚፈጠረውን አንግል እንፈልጋለን ማለት ነው so first ምንድነው የምናደርገው እንግዲህ ከዴፊኒሽናችን ነው የምንነሳው so a ን በምንሰራበት ጊዜ ወደ ሶሉሽናችን ስንሄድ so በቬክተር a እና በቬክተር b መካከል ያለው ዶት ፕሮዳክት ወይም ስካላር ፕሮዳክት a ዶት b ብለን ገልጸዋለን ይህ ማለት ደግሞ ax times bx ወይም ax ኮምፖነንታቸው ብዜት ሲደመር
የy ኮምፖነንታቸው ብዜት ማለት ነው ay times by so ax which is እዚህ ጋር 1 ነው bx ደግሞ -2 ነው which is i hat coefficient ብቻ ማየት ነው የሚጠበቅባችሁ so 1 times -2 plus ay which is 1 and by which is 3 ስለዚህ 1 times 3 ማለት ነው so totally -2 plus 3 ማለት ነው which gives us 1 ማለት ነው so ቀጣይ ደግሞ b ላይ ምን ይጠይቀናል the angle between them let's say theta ምን ይሆናል ነው so theta ለማግኘት first ከምን definition እንነሳለን a dot b ማለትም the dot product of the two vector scalar productቸው ማለት ነው a times b the cosine of theta ብለናል አይደል ቀደም ብለን a dot b በኮምፖነንት ፎርም 1 እንደመጣ አይተናል so ቀደም ብሎ ያገኘነው ሪዛልት አለ so first እዚህ ጋር ምንድነው የምናደርገው መጀመሪያ ማግኒቲዩዱን ማግኘት አለብን so magnitude እንዴት አድርገን ነው የምናገኘው first the magnitude of vector a ማለት under the radical of ax squared plus ay squared ማለት ነው so x እና y ኮምፖነንቱ ቬክተር a ላይ ቀደም ብለን ያየነው ምንድን ነበር 1 ነው ስለዚህ 1 squared plus 1 squared ማለት ነው so totally ምን ይሰጣችኋል square root of 2 ማለት ነው which is 1 plus 1 2 ስለሚሰጣችሁ ማለት ነው so በተመሳሳይ የቬክተር b ማግኒቲዩድ እንፈልጋለን which is simply under the radical of bx squared plus by squared ወይም የx እና የy ኮምፖነንቱ squared ማለት ነው so vector b ቀደም ብላችሁ እንዳያችሁት x ኮምፖነንቱ -2 ነው so -2 squared plus y ኮምፖነንቱ ደግሞ 3 squared ነው so which gives us square root of 4 plus 9 ማለት ነው so which is square root of 13 ማለት ነው so a እና b ማግኒቲዩዱ ይሄ ነው ማለት ነው so a dot b now ምን ይሆናል ማለት ነው square root of 2 times square root of 13 times the cosine of the angle between them the angle which is theta ማለት ነው now this would be square root of 13 times 2 which is 26 times the cosine of theta ማለት ነው so ቀደም ብለን ያገኘነው a dot b value አለ ስንት ነበረ 1 ማለት ነው so this implies ምን ማለት እንችላለን square root of 26 times cosine of theta ቀደም ብለን ካገኘነው a dot b ጋር እኩል ነው ያ ደግሞ ስንት ነበረ 1 ማለት ነው so this implies cosine of theta ማለት now both side በsquare root of 26 በsquare root of 26 በመታካፍሉበት ጊዜ ምን ይሰጣችኋል so 1 over square root of 26 ማለት ነው so simply theta ማለት cos inverse of 1 over square root of 26 ብለን ሶልቭ እናደርጋለን so which is የሚሰጣችሁ value approximately ማለት ነው closerly 78.7 ዲግሪ ይሆናል ማለት ነው ስለዚህ በሁለቱ መካከል ያለው ዲግሪ 78.7 ዲግሪ ነው so now exercise 2.10 the dot product of vector a and b can be defined alternatively as the magnitude of vector a multiplied by the component of vector b in the direction of vector a ስለዚህ ቀደም ብለን ዲፋይን እንዳደረግነው የሁለቱ vector a and b ማለትም የa ኮምፖነንት ማለትም የa ማግኒቲዩድ ሲባዛ የቬክተር b በa በኩል የሚጠቁመው ኮምፖነንቱን እንደማባዛት ነው ብለን ያንን ዴፊኒሽን ሰጠን ነበር ስለዚህ ከዛ ዴፊኒሽን ቀደም ብለን a times b cosine of theta ብለን ነበር so find the angle between each of the following pair of vectors ይለናል ስለዚህ እነዚህ ጥንድ ቬክተሮች አሉ በእነዚህ መካከል ያለው አንግል ምን ያህል ነው ተብሎ እየተጠየቅን ነው ማለት ነው ስለዚህ የምፈልገው ምንድነው ቴታ ምን ያህል ነው ባጭሩ ስለዚህ ይሄን ለማድረግ ሁለቱም ቬክተሮች እንበልና a እና b እንበላቸው so ወደ ሶሉሽናችን ስንሄድ ቬክተር a 3 i hat minus j hat አድርገን እንወስዳለን ቬክተር b ደግሞ i hat minus 2j hat አድርገን እንወስዳለን so በፊገር ለማየት ያህል ና ሁለቱ ቬክተሮች ይኖሩናልና እነዚህ ቬክተሮች መካከል ያው አንግል እንደምታውቁት ይፈጠራል ቴታ so አሁን በቬክተር a እና በቬክተር b መካከል ያለውን ቴታ ለማግኘት ዶት ፕሮዳክት ዴፊኒሽን ነው የምንጠቀም የመጀመሪያው የዶት ፕሮዳክት ዴፊኒሽን a ከb ጋር ዶት በሚሆንበት ጊዜ በዶት ፕሮዳክት በሚባዙበት ጊዜ ምንድነው
the magnitude of vector A times the magnitude of vector B times the cosine of the angle between them ወይም the angle theta ማለት ነው so first angle A እና B magnitude ማግኘት አለብን ስለዚህ ጋር the magnitude of vector A ማለት under the radical of ax squared plus y component ወይም A sub y squared ማለት ነው so simply already ስለተሰጠን x እና y component x component 3 ነው y component ደግሞ 1 ነው I mean negative 1 ነው ስለዚህ ምን እናደርጋለን here 3 squared plus with negative 1 squared which gives us under the radical of 9 plus 1 totally square root of ምን ማለታችን ነው 10 ማለት ነው so this is a magnitude ማለት ነው what about the magnitude of vector B እሱንም እንዲሁ under the radical of bx squared plus by squared እናደርጋለን so this would give us under the radical of the x component is here ምንድነው 1 ነው the y component negative 2 ነው so we put here under the radical of 1 squared plus negative 2 squared so totally under the radical of 1 plus 4 ማለት ነው ስለዚህ 1 plus 4 gives us under the radical of 5 ማለት ነው so square root of 5 አገኘን ማለት ነው so magnitude አግኝተናል so a dotted with b ምንድነው ማለት ነው the square root of 10 times the square root of 5 times the cosine of theta ማለት ነው so totally እዚህ ጋር square root of 10 times square root of 5 ምን ማለታችን ነው just common square root እንወስድና 5 ሲባዛ በ10 which is 50 times the cosine of theta ይሄ የመጀመሪያው ኢኩዌሽናችን ነው አንድ ቫልዩ አግኝተናል ግን ስቲል ሌላ ደግሞ ምን ያስፈልገናል ዶት ፕሮዳክት ያስፈልገናል so በሌላ አገላለጽ ደግሞ a እና b ዶትድ በሚሆኑበት ጊዜ አላማው ምንድነው አሁን ቴታን ለማግኘት ሌላ ዶት ፕሮዳክት ደግሞ ማግኘት አለብን ሌላ ናምበር ማለት ነው so a dotted with b በምን መልኩ ይገለጻል ብለን ነበር ax times bx በኮምፖነንቶቹ ተባዝቶ ይገኛል ብለን ነበር plus ay times by ነው so here ax የምንለው value already እዚህ ጋር 3 ነው bx የምንለው ደግሞ 1 ነው ስለዚህ simply 3 times 1 ማለት ነው plus ay here negative 1 ነው by ደግሞ negative 2 ነው so simply negative 1 times negative 2 ማለት ነው so negative times negative which is positive so ምን ይሰጠናል ጋር 3 plus with 2 ማለት ነው so totally 5 ይሆናል ማለት ነው so አሁን እዚህ ጋር ምንድነው ይሄ ሁለተኛ ኢኩዌሽን ማለት ነው ሁለት ኢኩዌሽኖችን አግኝተናል በሉ አሁን a dot with b square root of 50 cosine of theta ነው a dot with b ደግሞ በሌላ አገላለጽ 5 ነው ስለዚህ ኢኩዌሽን 1 ከኢኩዌሽን 2 ጋር ምንድነው ማለት ነው እኩል ነው ማለት ነው ስለዚህ ምን እንላለን ማለት ነው ስለዚህ ቀደም ብለን ያየነው a dotted with b ኢኩዌሽን 1 ላይ ማለት ነው ይሄ ኢኩዌሽን 1 ላይ ያየነው ማለት ነው ከኢኩዌሽን 2 ላይ ካገኘነው a dotted with b ጋር ይሄ ኢኩዌሽን 2 ላይ ለመጠቆም ያለው እዚህ ጋር እኩል ነው ስለዚህ ይሄ ከሆነ ኬዙ መጀመሪያ ጋር ያገኘነው square root of 50 cosine of theta ሁለተኛው ኢኩዌሽን ላይ ያገኘነው ደግሞ ምንድን ነበር 5 ነበር ማለት ነው so ምን ታያላችሁ ማለት ነው this implies both side በsquare root of 50 በsquare root of 50 በመታበዙበት ጊዜ now cosine of theta ምን ይሆናል ማለት ነው it would be 5 divided by square root of 50 ማለት ነው so የበለጠ simplify ለማድረግ cosine of theta ምን ይሆናል ማለት ነው so 5 ማለት square root of ምንድነው 25 ነው so square root of 25 አድርገን እንጻፈው ሲካፈል በsquare root of 50 ማለት ነው ይሄ ማለት ደግሞ under the radical of common እንወስድና 25 divided by 50 ማለት ነው which gives us እዚህ ጋር በ25 1 በ25 2 ስለሆነ 1 over square root of 2 ይሰጠናል ማለት ነው so መጨረሻ cosine of theta 1 over square root 2 ከሆነ the value of theta ማለት ምንድነው ተገላቢጦሽ ኢንቨርስ ቫልዩን እንፈልጋለን ማለት ነው so cosine of theta 1 over 2 ከሆነ theta ማለት ደግሞ ምንድነው የሚሆነው the cos inverse of 1 over square root of 2 ማለት ነው
ሶ ይሄ ደግሞ በቀላሉ እንደምታውቁት ምን ያህል ይሰጣችኋል? 45 ዲግሪ ነው። ከትሪጎኖሜትሪክ ቴብል እንደምታስታውሱት ኮዛይን ኦፍ ሰም አንግል 1/√2 የሚመጣው መቼ ነው? 45 ዲግሪ ቴታ 45 ዲግሪ በሚሆነው። ስለዚህ በሁለቱ መካከል በኤ እና በቢ መካከል ያለው አንግል ስንት ነው ማለት ነው? 45 ዲግሪ ነው ማለት ነው። በቀጣይ ደግሞ የሚሰጠን በሁለቱ ቬክተሮች ማለትም በዚህ ኬስ ደግሞ 3i hat minus 2j hat እና በi hat minus 2j hat መካከል ያለውን አንግል ነው። ሶ አሁን ቀደም ብለን የሰራ ነው በ3i hat minus j hat ነበር። አሁን እዚህ ጋር ሲምፕሊ x ኮምፖነንት 2j hat ቢሆንስ ሌላ ቬክተር ነው እዚህ ጋር የምትመለከቱት። ስለዚህ በተመሳሳይ ፕሮሲጀር እንሰራለን። ሶ ፈርስት ሁለቱም ቬክተር a እና b አሳይን እናደርጋለን። ቬክተር a የምንለው በዚህ ጋር 3i hat minus 2j hat ነው። ቬክተር b ደግሞ which is I hat minus 2j hat ነው። ሶ አንግሉን ለማግኘት the angle between them theta ለማግኘት ፈርስት የምናደርገው ማግኒቲዩዱን እንፈልጋለን ማለት ነው። So what would be the magnitude of vector A? The magnitude of vector A ማለት under the radical of ax squared plus ay squared ነው, which is under the radical of, which is x component would be 3, the y component would be 2 minus 2. So እዚህ ጋር 3 squared plus negative 2 squared ማለት ነው, which gives us under the radical of 9 plus 4 ነው, which is square root of 13 ማለት ነው። The magnitude of vector b ነው በተመሳሳይ እንዲሁም under the radical of bx squared plus by squared እናደርጋለን, which gives us under the radical of, which is x component to 1 ነው, 1 squared plus y component ደግሞ negative 2 ነው, so negative 2 squared, which gives us under the radical of 1 plus 4, which is square root of 5 ማለት ነው። so መጀመሪያ የምናደርገው a dotted with b ነው። so a dotted with b ምን ብለናል? the magnitude of vector a times the magnitude of vector b times the cosine of theta ብለናል። so the magnitude of vector a square root of 13 ነው times the magnitude of vector b square root of 5 ነው, it would be times the cosine of theta ማለት ነው። so taking the same square root ባልመት ነው በተመሳሳይ ስኩዌር ሩት በምናስቀምጥ ጊዜ 13 ሲባዛ በ5 which is 65 times cosine of theta. so ይሄ የመጀመሪያው ቫልዩ ነው። ኔክስት ምንድነው ኢኩዌሽን 1 ብላችሁ ብትወስዱት ቀጣይ a dotted with b በምን ፎርም እንሰራለን ማለት ነው? በኮምፖነንት ፎርም እናበዛለን ማለት ነው። ሁለተኛው ኢኩዌሽን አግኝተን ቴታ ለማግኘት ማለት ነው ቀደም ብለን እንደሰራ ነው። so ይሄ ደግሞ ax times bx ሲደመር ay times by እንደማለት ነው። so ax ኮምፖነንቱ 3 ነው፣ እዚህ ጋር የbx ደግሞ 1 ነው፣ ay ደግሞ ኔጌቲቭ 2 ነው፣ by ደግሞ here ኔጌቲቭ 2 ነው። so ተመሳሳይ ስቴፕ እንጠቀማለን። so 3 times 1 plus here ay is negative 2 times negative 2 ማለት ነው። so which is 3 negative 2 here times negative 2 plus, so totally plus with 4, so የሚሰጠናል 7 ማለት ነው። አሁን ሁለቱን ኢኩዌሽን እናጣምራለን። እዚህ ጋር ያገኘነው ሁለተኛ ኢኩዌሽን አለን። so ቀደም ብለን እንደሰራነው ማለት ነው። so right hand side ያለው which is a dot b የመጀመሪያው ኢኩዌሽን ላይ ያለው ማለት ነው። ከሌፍት ከሁለተኛው ኢኩዌሽን ማለትም a dot b ላይ ከሁለተኛው ኢኩዌሽን ጋር እኩል ነው ማለት ነው። ራይት ሃንድ ሳይድ ያለው የሁለቱም ኢኩዌሽን እኩል ነው። ስለዚህ a dot b የመጀመሪያው ራይት ሃንድ ሳይድ ላይ ያለው square root of 65 cosine of theta is equivalent to a dot b ሁለተኛው ኢኩዌሽን ራይት ሃንድ ሳይድ ያለው ደግሞ 7 ነው። so this implies cosine of theta ማለት both side በsquare root of 65 በsquare root of 65 በሚታወዙበት ጊዜ ምን ይሆናል? 7 divided by square root of 65 ማለት ነው። so this is simply a calculator ስራ ነው። ከዚህ በኋላ with simple scientific calculator theta ማለት cos inverse of 7 divided by square root of 65 ብለን solve እናደርጋለን ማለት ነው። so simple calculator በምትጠቀሙበት ጊዜ approximately 29.7 ዲግሪ ታገኛላችሁ ማለት ነው። ቀጣይ ደግሞ ሲ ላይ 3i hat minus 2j hat እና ደግሞ በ4i hat plus 6j hat መካከል ያለውን አንግል ፈልጉ ያለ ነው።
ሶ ተመሳሳይ ፕሮሲጀር እንጠቀምና ለዚህ እንሰራለን። ናው ቬክተር ኤ ብለን የምንወክለው ምንድነው 3i hat minus 2j hat ነው። ቬክተር ቢ የምንለው ደግሞ በዚህ ሴናሪዮ 4i hat plus 6j hat ነው። Now first let's find the magnitude. First the magnitude of vector A ምንድነው square root of ax squared plus ay squared ስለሆነ which is the square root of 3 squared plus negative 2 squared already መጀመሪያ ስለሰራ ነው። so ምን ይሰጠናል? ቀደም ብለን የሰራን ይሄ square root of 9 plus 4 which is square root of 13 ማለት ነው። the magnitude of b ደግሞ ምን ይሆናል? under the radical of bx squared plus by squared ነው። so here it would be under the radical of bx which is 4 squared plus 6 squared ማለት ነው, which gives us 16 plus 36 ማለት ነው, which is totally under the radical of ከ52 ጋር እኩል ነው ማለት ነው። so ማግኒቲዩዱን አገኘን። so የመጀመሪያው ስቴፕ ምንድነው የምናደርገው? አንግሉን ለማግኘት a dotted with b በማግኒቲዩድ ፎርም እናብዛለን። the magnitude of a times the magnitude of b times the cosine of theta ማለት ነው። so here it would be under the radical of 13 times under the radical of 52 the cosine of theta እናበዛለን። so which gives us here simply the same square root በምትወስዱበት ጊዜ now በ13 በ52 ብታብዙ which is simply 676 ማለት ነው times the cosine of theta ማለት ነው። so here is the first equation መጀመሪያው ይሄ ነው ማለት ነው። so next a dotted with b በኮምፖነንት ፎርም እናበዛለን ማለት ነው። so a dotted with b በኮምፖነንት ፎርም ምንድነው? ያው ax times bx plus ay times py ማለት ነው። so ax which is 3 bx ደግሞ 4 ay negative 2 py ደግሞ 6 ማለት ነው። so simply 3 times 4 plus negative 2 times 6 ማለት ነው። so which gives us 12 minus ምን ይሆናል ማለት ነው? እዚህ ጋር negative 2 times 6 which is 12 negative 12 ማለት ነው። so negative 12 so totally ምን ይሆናል ማለት ነው? 0 ማለት ነው። so here is የሁለተኛው ኢኩዌሽን ማለት ነው። so አሁን የመጀመሪያው ኢኩዌሽን ራይት ሃንድ ሳይድ እና የሁለተኛው ኢኩዌሽን ራይት ሃንድ ሳይድ አዞሬስ ምንድነው እኩል ናቸው። ለምን? a dotted with b ከሌላኛው a dotted with b እኩል ስለሆኑ ማለት ነው። so በሚቀጥልበት ጊዜ now a dotted with b now መጀመሪያ ጋር የመጀመሪያው ኢኩዌሽን ላይ ያገኘ ነው ከምን ጋር እኩል ነው? ከሁለተኛው ኢኩዌሽን ከa dotted with b ራይት ሃንድ ሳይድ ጋር ይሄ ሁለተኛው ኢኩዌሽን ነው። so የመጀመሪያው ጋር ያገኘ ነው ምንድን ነበር? square root of 676 times the cosine of theta is equivalent to 0 ማለት ነው። now simply just both side በምታካፍሉበት ጊዜ በsquare root of 676 በsquare root of 676 ያው እንደምታዩት this implies cosine of theta 0 ይሆናል ማለት ነው። so ምንድነው next result? so cosine of theta 0 የሚመጣ ከሆነ so theta ማለት cos inverse of 0 ማለት ነው። so መቼ ነው 0 የሚሆነው? when the angle is 90 degree ማለት ነው። so the angle between them theta is 90 degree ብለን እንመልሳለን። በጣም ጥሩ። አሁን ደግሞ ኤግዛምፕል 2.14 በምንሰራበት ጊዜ እንግዲህ እስካሁን ያየነው የዶት ፕሮዳክት አፕሊኬሽን ምን እንደሆነ እዚህ ጋር ትረዳላችሁ። አንደኛው አፕሊኬሽን ምንድነው? ፎርስ ኤንድ ዲስፕሌስመንት ተጠቅመን ለምሳሌ ወርክ ደን ማግኘት ሊሆን ይችላል። ስለዚህ እሱን የተመለከተ ኤግዛምፕል እንሰራለን። በዚህ ኤግዛምፕል consider a block placed on a horizontal surface and that force F is applied on the block to move the block through displacement S. so simply horizontal surface ላይ የተቀመጠ ብሎክ አለ። so ብሎክ ላይ አክት የተደረገ ፎርስ አለ ማለት ነው። so ይሄ ፎርስ ምን ይፈጥራል ማለት ነው? ኦብጀክቱን ዲስፕሌስ ያደርገዋል። so ዲስፕሌስመንቱ S የተሰኘው ቬክተር ነው። so the work done by the force is defined as the dot product of the force and the displacement. so የወርክ ደን ወይም ኦብጀክቱ ላይ የሚሰራው ስራ በዴፊኒሽኑ በትርጓሜው ምንድነው? የፎርስ እና የዲስፕሌስመንቱ ዶት ፕሮዳክት ነው። so
በዚህ definition ተነስተን ምን ይላል እዚህ ጋር if the force F equals 5 I hat plus 3 J hat Newton and the displacement S equals negative 2 I hat plus 4 J hat meter ስለዚህ force እና displacement vector ይህን አይነት value ከተሰጠን then what is the work done by the applied force ስለዚህ apply በሚደረገው force የሚሰራው ስራ ምን ያህል ነው ብሎ እየጠየቀን ነው so አሁን የምንፈልገው ምንድነው work done ነው ስለዚህ work done ለማግኘት በዴፊኒሽናችን መሰረት ማለት ነው so ወደ ሶሉሽናችን በምንሄድበት ጊዜ work done ማለት የፎርስ እና የዲስፕሌስመንት ዶት ፕሮዳክት ነው ማለት F dotted with displacement ማለት ነው so ምንድነው የምናደርገው we just simply የዶት ፕሮዳክት ዴፊኒሽን እንጠቀማለን so F dot S ማለት የፎርሱ x component times የዲስፕሌስመንቱ x component ወይም F sub x plus S sub x ሲደመር F sub y times S sub y ማለት ነው so አሁን ምንድነው የምናደርገው ቫልዩን ብቻ ነው ሰብስቲቱት የምናደርገው so the x component of the force 5 newton now the x component of the displacement ደግሞ negative 2 meter now so it would be 5 newton times negative 2 meter plus and the y component of the force the force y component ደግሞ 3 newton now the displacement to y component ደግሞ 4 meter now so it would be 3 newton times 4 meter ማለት ነው so totally here ምን ይሰጠናል minus 10 newton meter plus 12 newton meter ማለት ነው so totally which is 2 newton meter ማለት ነው so newton meter ወደ ምን ቀይረዋለን ወደ ጁል እንቀይረዋለን ከጁል ጋር እኩል ስለሆነ so 2 ጁል ነው ብለን መልሳችንን እናስቀምጣለን ማለት ነው so ሌላው ደግሞ አፕሊኬሽን ምንድነው ፎርስ ኤንድ ቬሎሲቲ ላይ ነው so ኤግዛምፕል 2.15 ላይ ስለ ፓወር እናወራለን ማለት ነው so ፎርስ ኤንድ ቬሎሲቲ የሚገናኙበት አንድ ኳንቲቲ አለ ያ ምንድነው ፓወር እንለዋለን ማለት ነው so ጥያቄው እዚህ ጋር ምንድነው consider force F of a certain machine is applied on a body to move the body with an average velocity v ስለዚህ በሆነ ማሽን አንድ ኦብጀክት ላይ አክት የምናደርገው ፎርስ F ኦብጀክቱን በአቨሬጅ ቬሎሲቲ v በተሰኘ ቬሎሲቲ እንዲጓዝ አድርጎታል ስለሆነም the power developed by the machine is defined as the dot product of the force and average velocity so power ስንል የፎርስ እና የቬሎሲቲ ዶት ፕሮዳክት ነው so እዚህ ጋር አሁን የተሰጠን የፎርስ እና የቬሎሲቲ ቫልዩ አለ ወይም እዚህ ጋር ፎርሱ 50 I hat plus 30 J hat Newton ነው ቬሎሲቲ ደግሞ 3 I hat plus 4 J hat meter per second ነው so ጥያቄ what is the power delivered by the machine ስለዚህ ማሽኑ የሚያወጣውን ፓወር ከነዚህ ቬክተር ኳንቲቲዎች ከፎርሱና ከቬሎሲቲ ተነስታችሁ አግኙት ነው የሚለን so የተሰጠን ቫልዩ አለ which is the values of the force which is 50 I hat plus 30 J hat Newton now and the velocity is 3 I hat plus 4 J hat meter per second ማለት ነው so now ፈልጉ የተባለው ምንድነው ፓወሩን ፈልጉ ነው የተባለው ማለትም ማሽኑ ዴሊቨር የሚያደርገው ፓወር ነው የምንፈልግ so by definition ፓወር ስንል ምንድነው የፎርስ እና የቬሎሲቲ ዶት ፕሮዳክት ነው ማለትም F dotted with the velocity ማለት ነው so ይህ ማለት ደግሞ ማለት ነው የፎርሱ x component times የቬሎሲቲው x component ሲደመር የፎርሱ y component times የቬሎሲቲ y component ማለት ነው so የፎርሱ x component which is 50 newton የቬሎሲቲ ደግሞ x component 3 meter per second ማለት ነው so 3 meter per second እናበዛለን ሲደመር Fy which is the y component of the force 30 newton times the y component of the velocity which is 4 meter per second ማለት ነው which is equivalent to 150 newton meter per second so plus ምን እናገኛለን 120 newton meter per second ማለት ነው so simply በመደመሩበት ጊዜ ምን ያህል ታገኛላችሁ 270
ኒውተን ሜትር ፐር ሰከንድ ማለት ነው። ሶ እዚህ ጋር ልብ ልትሉ የሚገባው ኒውተን ሜትር ፐር ሰከንድ ከዋት ጋር እኩል ነው ማለት ነው። ሶ የፓወር ዩኒት ዋት ነው። ስለዚህ እንደምታውቁት ይሄን ደግሞ 270 ዋት ብለን መግለጽ እንችላለን። ሶ ለፓወር የፓወር SI ዩኒት ዋት እንደሆነ እናውቃለን። ሶ ማሽኑ 270 ዋት ማውጣት አለበት ማለት ነው። በምትመለከቱት አይነት ፎርስ የዚህን አይነት ቬሎሲቲ እንዲጓዝ 270 ዋት ማሽኑ ያወጣል ማለት ነው። So exercise 2.11 ደግሞ given a position vector p equals -4 I hat plus 6 j hat ይሄን አይነት ቬክተር ተሰጥቶናል። what is the cosine of the angle between p and a the x axis b the y axis ስለዚህ ይሄ ፖዚሽን ቬክተር ከኤክስ አክሲስ አንፃር እንዲሁም ደግሞ ከዋይ አክሲስ አንፃር የሚኖረው አንግል ምን ያህል ነው ብሎ እየጠየቀን ነው ማለት ነው። so the cosine of the angle between a vector and the positive coordinate axis is called direction cosine of the vector ስለዚህ አንድ ቬክተር ከፖዚቲቭ ኮኦርዲኔት አክሲስ ከኤክስ ሊሆን ይችላል ከዋይ አንፃር የሚኖረው አንግል ምን ተብሎ ይጠራል? ዳይሬክሽን ኮዛይን ተብሎ ይጠራል በፊዚክስ። ሶ ዳይሬክሽን ኮዛይን ነው የምንፈልግ ማለት ነው። ሶ በቀላሉ ዳይሬክሽን ኮዛይን እንዴት እንደምንፈልግ ላሳያችሁ። ሶ ሂር ለምሳሌ ኮኦርዲኔት አክሲስ አለን። አሁን የተሰጠን ቬክተር ፒ አለን። ሶ ቬክተር ፒ ይሄ ነው ፖዚሽን ቬክተራችን። ሶ ከፖዚቲቭ ዋይ አክሲስ እንዲሁም ደግሞ ከፖዚቲቭ ኤክስ አክሲስ የሚኖረው አንግል ይኖራል ማለት ነው። ሶ ሌትስ ሴይ ከፖዚቲቭ ኤክስ አክሲስ ያለውን አንግል አልፋ እንበለው። ከፖዚቲቭ ዋይ አክሲስ ደግሞ የሚኖረውን አንግል እዚህ ጋር የምታዩት ማለት ነው። ይሄንን ደግሞ ምን እንለዋለን? ቤታ እንለዋለን ለመለየት ያህል ማለት ነው። ስለዚህ እነዚህ አልፋ እና ቤታ የተሰኙ አንግሎችን በቀላሉ ማግኘት ነው። ስለዚህ እነዚህ አንግሎች ዳይሬክሽን ኮዛይን ተብለው ነው የሚጠሩ ማለት ነው። ሶ ምንድነው የምናደርገው? ፈርስት መጀመሪያ ኤ ላይ የተጠየቀው ከፖዚቲቭ ኤክስ አክሲስ አንፃር ያለውን አንግል አልፋን እንፈልጋለን። ይህን በምናደርግበት ጊዜ በኤክስ አክሲስ ዳይሬክሽን ያለን ምን እንወስዳለን ማለት ነው? ዩኒት ቬክተር እንወስዳለን። ያ ደግሞ አይ ሃት ነው። ሶ አይ ሃት ደግሞ ምንድነው? ዳይሬክሽን ማግኒቲዩዱ 1 ነው። ሌላው ደግሞ በዋይ ዳይሬክሽን ያለውንም ዩኒት ቬክተር እንወስዳለን ጄ ሃት። ስለዚህ ከአይ ሃት አንፃር ያለውን አንግል ነው የምንፈልግ ማለት ነው። ሶ ፈርስት ሌትስ ቴክ ቬክተር ፒ ኦልሬዲ ስለተሰጠን -4 አይ ሃት ፕላስ 6 ጄ ሃት ነው። ሶ መጀመሪያ ማግኒቲዩዱን እንፈልግ። the magnitude of vector p ማለት square root of px squared plus py squared ነው። so it would be simply under the radical of which is -4 squared plus 6 squared ነው, which gives us under the radical of 16 plus 36 totally to be under the radical of 52 ማለት ነው። This is the magnitude of vector p. ሌላው ደግሞ the magnitude of vector I hat ወይም a unit vector along the x axis እንደምታውቁት ምንድነው? ማግኒቲዩዱ 1 ነው። ሶ ይሄ ከሆነ አሁን የመጀመሪያ ኬዝ ምንድነው ማለት ነው? ሁለቱን በዶት ፕሮዳክት እናበዛቸዋለን። ሶ b dotted with I hat ምንድነው የሚሆነው ማለት ነው? The magnitude of vector p times the magnitude of a unit vector along the x axis times the cosine of the angle between them. አንግላቸው ምንድነው? አልፋ ነው በአይ ሃት እና በቬክተር ፒ መካከል። ሶ this would be cosine of አልፋ ማለት ነው። ሶ ቬክተር the magnitude already ያገኘ ነው square root of 52 ነው times 1 which is የዩኒት ቬክተር ማግኒቲዩድ times the cosine of alpha. So simply square root of 52 cosine of አልፋ ይሆናል። this is የመጀመሪያው ኢኩዌሽናችን ማለት ነው፣ ኢኩዌሽን 1። አሁን ሌላ ኢኩዌሽን ያስፈልገናል አልፋን ለማግኘት። ይሄኛው ኢኩዌሽን ደግሞ ምንድነው? p dotted with i ነው። p dotted with i hat ምንድነው የምናደርገው? simply x ኮምፖነንቱን ከi hat x ኮምፖነንት ጋር እናበዛለን። so which is simply px times i hat x component which is 1 plus with py times the y component of I hat. So I hat y component already yellow, but x axis which I'm going to 0 ነው. So which gives us the px is -4, so -4 times 1 plus 6 times 0 ማለት ነው. Totally -4 ሰጣችኋል ማለት ነው. So this is the case. አሁን next ምንድነው የምናደርገው? ሁለት ኢኩዌሽን አገኘን እዚህ ጋር ኢኩዌሽን 1 እና ኢኩዌሽን 2።
ስለዚህ ጋር የምታዩት ኢኩዌሽን 1 ላይ ያለው ራይት ሃንድ ሳይድ ያለው ኢኩዌሽን 2 ላይ ያለው ማለት ነው ራይት ሃንድ ሳይድ ካለው ጋር እኩል ነው። ስለዚህ ስኩዌር ሩት ኦፍ 52 ታይምስ ኮዛይን ኦፍ አልፋ ከኔጌቲቭ 4 ጋር ምንድነው ማለት ነው እኩል ነው ማለት ነው። ስለዚህ ለዚህ ኢኩዌሽን እንሰራለን ማለት ነው። ሶ ስኩዌር ሩት ኦፍ 52 cosine of alpha ከኔጌቲቭ 4 ጋር እኩል ነው። ሶ ይህ ማለት this implies both side በስኩዌር ሩት ኦፍ 52 በስኩዌር ሩት ኦፍ 52 በምታካፍሉበት ጊዜ cosine of alpha ማለት ከኔጌቲቭ 4 times square root of 52 ጋር እኩል ነው ማለት ነው። so this implies አሁን አልፋ ምን ይሆናል ማለት ነው cos inverse of ብለን with simple scientific calculator negative 4 divided by square root of 52 solve እናደርጋለን። ስለዚህ ከዚህ የምናገኘው ቫልዩ በዲግሪ ምን ያህል ይሆናል? so 123.7 approximately ይሄን ያህል ቫልዩ ታገኛላችሁ ማለት ነው። ስለዚህ ይሄ ምን እንለዋለን ዳይሬክሽን ኮሳይን with respect to x ማለት ነው። ቀጣይ ደግሞ የምንፈልገው ቢ ላይ አሁን ፖዚሽን ቬክተር p ከy አክሲስ አንፃር የሚኖረው አንግል ነው that's ቤታ ማለት ነው። ሶ እሱ ለማግኘት ምንድነው የምናደርገው? here መጀመሪያ ቬክተር p already የተሰጠ ነገር ነው which is negative 4i hat plus 6j hat ቀደም ብለን እንደሰራ ነው ወደ ኋላ ሄዳችሁ ተመለከቱ። the magnitude of vector p ደግሞ ምንድን ነበረ? square root of 52 እንደሆነ አግኝተናል which is square root of 52። ሌላው ደግሞ a unit vector along the y axis ወይም j hat ከሱ አንፃር ስለምንለካ እሱ ደግሞ ማግኒቲዩዱ 1 ነው። ሶ አሁን የምንፈልገው ቤታ በj hat በዩኒት ቬክተር along the y axis እና በፖዚሽን ቬክተር p መካከል ነው ማለት ነው። ሶ ያን ምንድን ብለን እንጠራዋለን? triangle ቤታ ማለት ነው። ሶ ቤታ ነው የምንፈልግ። ሶ first what's p dotted with j hat ብለን እንፈልጋለን። ሶ p dotted with j hat ምን ማለታችን ነው? the magnitude of vector p times the magnitude of j hat times the cosine of the angle between them which is cosine of beta ማለት ነው። so p which is square root of 52 times 1 times the cosine of beta ማለት ነው which gives us square root of 52 times the cosine of beta ማለት ነው። ይሄ አንደኛ ኢኩዌሽን አድርጋችሁ ሰዱት። ሁለተኛው ኢኩዌሽናችን በኮምፖነንት ፎርም እናበዛለን ማለት ነው። p dotted with j hat ምን ይሆናል ማለት ነው? የpx component which is px times the x component of a unit vector j hat ማለት ነው። so የj hat unit vector በx axis ስለሌለው 0 ነው ወይም 0x component ነው ያለው plus with py times the y component of j hat which is 1 ማለት ነው። and 1 value ነው ያለው በy component በኩል so totally ምን ይሆናል ማለት ነው? so px negative 4 times 0 plus py which is 6 times 1 ማለት ነው totally 6 ይሆናል ማለት ነው value። now ምን እናደርጋለን here? so እዚህ ጋር እንደምታዩት ሁለት ኢኩዌሽን አግኝተናል equation 1 እና equation 2። so equation 1 right hand side ያለው እና equation 2 ላይ right hand side ያለው እኩል ነው። ስለዚህ ምን ማለት እንችላለን? ከሁለቱ ኢኩዌሽኖቹ ማለት ነው square root of 52 times cosine of beta ከ6 ጋር እኩል ነው። so both side በsquare root of 52 በsquare root of 52 በምታካፍልበት ጊዜ cosine of beta ምን ይሆናል? cosine of beta equals 6 divided by square root of 52 ማለት ነው። so beta ምን ማለት ነው? beta ማለት cos inverse of 6 divided by square root of 52. so use simple scientific calculator and cos inverse ተጭናችሁ ይሄንን ቁጥር በምታስገቡበት ጊዜ የምታገኙት ቫልዩ 33.7 ዲግሪ ታገኛላችሁ approximately ማለት ነው። so 33.7 ዲግሪ ታገኛላችሁ። so this is the direction cosine of vector p with respect to y ማለት ነው። ከy አንፃር የሚኖረው ዳይሬክሽን ኮሳይን ነው ማለት ነው። ስለዚህ እነዚህ አንግሎች አልፋ እና ቤታ የምንላቸው ወይም ዳይሬክሽን ኮሳይን የምንላቸው በዚህ አይነት መንገድ መስራት እንችላለን ማለት ነው።
አሁን ደግሞ ሴክሽን 2.4 ሪቪኩዌሽኖችን አብረን እንሰራለን። ሶ ሴክሽን 2.4 ላይ ያሉ ሪቪኩዌሽኖች ስለ ዶት ፕሮዳክት ያለንን ኮንሰፕት ያለንን ጽንሰ ሀሳብ የሚያጠናክሩልን ናቸው። ስለዚህ በደንብ እነዚህን ጥያቄዎች አብረን እንሰራለን ማለት ነው። ሶ የመጀመሪያው ጥያቄ what is the dot product of vector a with itself ነው። ሶ ቬክተር a ከራሱ ጋር ቢባዛ በዶት ፕሮዳክት ምንድን ይሆናል ነው፣ ውጤቱ ምን ይሆናል ነው። ሶ ይህንን ለመስራት በዴፊኒሽኑ ከንነሳና ምን እንደሚመስል እንመልከት እስኪ። ሶ ሌትስ ሴይ ሂር ቬክተር ኤ ዶትድ ዊዝ ከራሱ ጋር ማለት ነው በሚሆንበት ጊዜ ምንድነው የሚሆነው? የቬክተር ኤ ማግኒቲዩድ እንዲሁም ደግሞ የቬክተር ኤ ማግኒቲዩድ ይባዛል መጀመሪያ። ሶ which is a times a times the cosine of the angle between itself። ቬክተር ኤ ደግሞ ከራሱ ጋር ያለው አንግል which is 0 ዲግሪ ማለት ነው። ሶ 0 ዲግሪ። ሶ ይሄ ምን ይሰጣችኋል? a times a which is a squared cosine of 0 እንደምታውቁት 1 ነው። ስለዚህ አንድ ቬክተር ከራሱ ጋር በሚባዛበት ጊዜ የማግኒቲዩዱ ስኩዌርድ ነው የሚሆን ማለት ነው። ማግኒቲዩዱን ስኩዌርድ ሆኖ ነው የምታገኙት ማለት ነው። ሶ ይሄ አንደኛው መንገድ ነው። በሌላ መንገድ ደግሞ እንዴት ማግኒቲዩዱ ስኩዌርድ እንደሚሆን ላሳያችሁ። መጀመሪያ ቬክተር ኤ ማለት በኮምፖነንት ፎርም ሲጻፍ ax i hat plus ay j hat ነው ብለን ነበረ። ሶ ቬክተር አሁን እዚህ ጋር a ከራሱ ጋር በሚባዛበት ጊዜ a ዶት a ማለት የቬክተር a x ኮምፖነንት ከራሱ ከቬክተር a x ኮምፖነንት ጋር ይባዛል። መጀመሪያ ax times ax plus ay times ay ማለት ነው። ሶ ax times ax which is ax squared plus ay squared. now ax squared plus ay squared ደግሞ ምን ማለት ነው? የማግኒቲዩዱ ስኩዌርድ ማለት ነው። ሶ በፓይታጎሪያን ተረም እንዳየነው ማለት ነው። ይሄ ደግሞ a squared ማለት ነው። ቀደም ብላችሁ እንደምታስታውሱት a squared ማለት ማግኒቲዩዱ ስኩዌርድ ማለት ax squared plus ay squared ማለታችን አይረሳም። ሶ ከዛ ተነስተን ሶ ምን ማለት ይችላል ማለት ነው? የአንድ ቬክተር ዶት ፕሮዳክት ከራሱ ጋር የማግኒቲዩዱ ስኩዌርድ ነው የሚሆን ማለት ነው። ሌላው ደግሞ question 2 show that the dot product of two vectors obey commutative property ማለትም የሁለት ቬክተሮች ዶት ፕሮዳክት ኮሚቴቲቭ ፕሮፐርቲ እንደሚያከብረው ኦቤይ እንደሚያደርግ አሳዩ ነው የሚላል። ሶ ኮሚቴቲቭ ፕሮፐርቲ ምንድነው? a dotted with b እና b በዶት ፕሮዳክት በሚባዙበት ጊዜ ከb dot with a ጋር እኩል መሆኑን ነው የምናሳየው። ሶ ይሄንን የምናደርገው ምንድነው? ከዴፊኒሽናችን እንነሳለን። ሶ ቬክተር a እና b በመካከላቸው ያለው አንግል ቴታ ነው። ሶ a dot b ማለት ምን ማለት ነው? a dot b ማለት the magnitude of a times the magnitude of b times the cosine of the angle between them theta። ሌላ ደግሞ b dot a በምናደርግበት ጊዜ ምን ማለታችን ነው? which is the magnitude of b times the magnitude of a times the cosine of the angle between them። ስለዚህ በመካከላቸው የሚኖረው አንግል ቴታ ነው። so which is cosine of ቴታ ማለት ነው። ሶ ናው ሁለቱን ኢኩዌሽን ተመልከቱ። ኢኩዌሽን 1 እና ኢኩዌሽን 2 ምን ታያላችሁ ማለት ነው? እዚህ ጋር የምታዩት a times b cosine of theta ከb times a cosine of theta እኩል ነው። ሶ ምን ማለት እንችላለን? this implies here a times b times the cosine of theta is equivalent to b times a the cosine of theta ጋር እኩል ነው። ሶ እዚህ ጋር እንደምታዩት both side so a times b እና b times a እኩል ስለሆኑ so therefore ምን ማለት እንችላለን ማለት ነው? a dot b ከ b dot a ጋር እኩል ነው ማለት ነው። ስለዚህ በዚህ አይነት መንገድ ማሳየት ትችላላችሁ። because እዚህ ጋር በመታካፍሉበት ጊዜ ሁለቱም 1 ነው የሚሰጣችሁ። so 1 equals 1 የሆነ ሪዛልት ነው። ስለዚህ a dot b is equivalent to b dot a ማለት ነው። ስለዚህ commutative property እንደሚያሟላ ማሳየት ይችላል። ቢ ላይ ደግሞ distributive property ኦቤይ እንደሚያደርግ show ነው አሳዩ ነው የሚለው። so distributive property ምንድነው? እዚህ ጋር ሶስት ቬክተሮች ይኖረናል a b እና c ማለት ነው። so a dotted with b plus c a ከa dot b plus ከa dot c ጋር እኩል መሆኑን አሳዩ ነው የሚለው። so ይሄን እንዴት ነው የምናሳየው? መጀመሪያ b plus c እንደ አንድ ሪዛልታንት ቬክተር እንወስደዋለን። so let's say r ቬክተር እንበለው። r ማለት b plus c ብለን እንቀይረው ማለት ነው። እዚህ ላይ ታዲያ ልብ ልንለው የሚገባው ነገር ሪዛልታንት ቬክተሩ ሶ ምን ማለት ነው? r sub x i hat plus r sub y j hat ተብሎ ይገለጻል። ሶ በሌላ አገላለጽ ደግሞ
r sub x የምንለው ወይም x ኮምፖነንቱ ደግሞ ምንድነው የb እና የc x ኮምፖነንት ድምር ነው ሶ b sub x plus c sub x እንደሆነ እናውቃለን ከቀድሞ ዲስከሽናችን ማለት ነው r sub y ደግሞ በተመሳሳይ የb እና የc y ኮምፖነንት ድምር ነው ሶ b sub y ሲደመር c sub y እንደሆነ እናውቃለን ሶ እነዚህ given ኢንፎርሜሽኖች ናቸው የምናውቃቸው ናቸው ሶ አሁን ምንድነው የምናደርገው እኛ ከa dotted with vector r ተነስተን የት ጋር ነው አራይቭ የምናደርገው ምንደርሰው ራይት ሃንድ ሳይድ ላይ መድረስ ነው ማለት ነው ሶ ቬክተር r b plus c ስለሆነ ሶ a dot r ብለን እንነሳለን ሶ a dot r ማለት ምን ማለታችን ነው እንግዲህ በኮምፖነንት ፎርም በምንጽፍበት ጊዜ ax times የቬክተር r x ኮምፖነንት ወይም r sub x plus with የቬክተር ay ኮምፖነንት times የቬክተር r y ኮምፖነንት ይህ ማለት ደግሞ a sub y times r sub y ማለት ነው so here ምን እናደርጋለን a sub x times r sub x ማለት ምን ማለት ነው እዚህ ጋር እንደምታዩት b sub x plus c sub x ነው so it would be here b sub x plus c sub x plus with a sub y r sub y ማለት ደግሞ ወይም እዚህ ጋር b sub y plus c sub y so now በቀላሉ ከሲምፕል ማቴማቲካል ፕሮፐርቲ እንነሳለን so እዚህ ጋር ምን ማለት እንችላለን ማለት ነው so a sub x times b sub x plus c sub x so distributive property ስለሆነ ምን ይሆናል ማለት ነው a sub x times b sub x plus a sub x times c sub x ማለት ነው so ሌላ ምንድነው a sub y ነው እዚህ ጋር ምን እናደርጋለን ብራኬቱን just simply እናስወግዳለን so a sub y times b sub y plus a sub y times c sub y ማለት ነው now እዚህ ሪዛልት ላይ ከደረስን በኋላ rearrangement እናደርጋለን so rearrangementታችን ምንድነው እዚህ ላይ እንደምትመለከቱት now here a sub x times b sub x plus a sub y plus b sub y እናደርጋለን ለብቻ እንደምራቸዋለን then ይህን በብራኬት ካስቀመጥን በኋላ plus with a sub x times c sub x plus a sub y times c sub y ደግሞ ለብቻ እንደምራለን ማለት ነው አሁን ታዲያ ምን ታያላችሁ ማለት ነው እዚህ ላይም እንደምትመለከቱት ምን አይነት ሪዛልት አገኘን a sub x times b sub x plus a sub y times b sub y ማለት ምን ማለት ነው የa እና የb ዶት ፕሮዳክት ነው ማለት ነው ሶ ይሄ ምን ማለት እንችላለን a dot b ነው ሲደመር አሁን ደግሞ እዚህ ጋር a sub x times c sub x plus a sub y times c sub y ደግሞ የa እና የc ዶት ፕሮዳክት ነው ይሄ ማለት a dotted with vector c ማለት ነው ሶ በዚህ አይነት ፎርም አስቀመጥን ማለት ነው ታዲያ እዚህ ጋር እንደምታዩት ሌፍት ሃንድ ሳይድ በግራ በኩል ያለው a dot r ማለት ምን ብለን ነበር a dot r ማለት a dotted with vector b plus vector c ነው ብለን ነበር አይደል በብራኬት so this is be equivalent to አሁን ከምን ጋር ይሆናል እዚህ ጋር እንደምታዩት ከ a dot b plus a dot c ስለዚህ በዚህ አይነት መንገድ አሳየን ማለት ነው so አንድ ነገር ማሳየት ስንፈልግ ከአንድ ነገር እንነሳና which is ከa dot r arrive ያደረግነው የት ጋር ነው የመጀመሪያው ሪዛልት ጋር መጀመሪያ የተጠየቅነው ጋር ማለት ነው ስለዚህ በዚህ አይነት መንገድ ማሳየት ይችላል ስለዚህ ዶት ፕሮዳክት ዲስትሪቢዩቲቭ ፕሮፐርቲን ኦቤይ ያደርጋል ማለት ነው ሶ ሌላው ያው ቀደም ብለን ከሰራ ነው question 1 ጋር ተመሳሳይ ነው is a dot b equals to b dot a ይለናል ሶ መልሳችን ባጭሩ yes ነው ሶ yes ነው መልሳችን ሶ እንዴት ነው የምናሳየው ሶ የምናሳየው መጀመሪያ a dot b ማለት ምን ማለት ነው a dot b ማለት ax times bx plus ay times by ነው ማለትም የax ኮምፖነንት ከbx ኮምፖነንት ሲደመር የay ኮምፖነንት ከby ኮምፖነንት ጋር አባስታችሁ ምደምሩት ነው በቀላሉ ማለት ነው ሌላው ታዲያ እስኪ አሁን ለምሳሌ b dot a ምን ይሆናል b dot a ደግሞ ማለት b sub x times a sub x plus b sub y times a sub y ማለት ነው ታዲያ አሁን እዚህ ላይ የመጀመሪያው a dot b ላይ ax times bx ከb dot a ጋር bx times ax ጋር ካለው ሪዛልት ጋር እኩል ነው ሶ ምን ማለት እንችላለን እዚህ ጋር
ኤኤክስ ታይምስ ቢኤክስ ከቢኤክስ ታይምስ ኤኤክስ ጋር እኩል ነው ማለት ነው። ሌላ ደግሞ ኤዋይ ታይምስ ቢዋይ ከቢዋይ ታይምስ ኤዋይ ጋር እኩል ነው። ለምን? እነዚህ ሲምፕል ናምበር ስለሆኑ ኦር ጀስት ማግኒቲዩድ ስለሆኑ በቀላሉ የምታበዟቸው ናቸው ማለት ነው። ስለዚህ ኤ ሰብ ዋይ ታይምስ ቢ ሰብ ዋይ ከቢ ሰብ ዋይ ታይምስ ኤ ሰብ ዋይ ጋር እኩል ነው። ሶ ዲስ ኢምፕላይስ ምን ማለት እንችላለን ማለት ነው። ሶ እነዚህ ሪዛልቶች ምን ይሰጣቸዋል ማለት ነው። ናው ኤኤክስ ታይምስ ቢኤክስ ፕላስ ኤዋይ ታይምስ ቢዋይ ሶ ይሄ ከምን ጋር እኩል ነው? እዚህ ቢ ዶት ኤ ላይ ካለው ሪዛልት ጋር እኩል ነው ማለት ነው። ሶ ኢት ኢዝ ቢ ኢኩቫለንት ቱ ቢ ኤክስ ታይምስ ኤ ኤክስ ሲደመር ምን እናደርጋለን? ቢ ዋይ ታይምስ ኤ ዋይ ማለት ነው። ሶ ዲስ ኢምፕላይዝ መጨረሻ እንግዲህ ሁለቱ ሪዛልቱ እኩል ከሆኑ ሶ ምን ማለት እንችላለን? ኤ ዶት ቢ ከቢ ዶት ኤ ጋር እኩል ነው ማለት ነው። ይሄ ሌላ መንገድ ነው ማለት ነው። መጀመሪያ ያየንበት መንገድ አለ። በዚህ አይነት መንገድም ኤ ዶት ቢ ከቢ ዶት ኤ ጋር እኩል መሆኑን ማሳየት ትችላላችሁ። በሌላ አገላለጽ ኮሚቴቲቭ ፕሮፐርቲ ነው ቤም እንደሚያደርግ በሌላ መንገድ አሳየን ማለት ነው። ሶ ኩዌስችን 4 ደግሞ ከኩዌስችን 3 ጋር የተገናኘ ነው። ሶ ፎር ዋት አንግል ቢትዊን ኤ ኤንድ ቢ ዊል ኤ ዶት ቢ ኢኳል ቱ ቢ ዶት ኤ ማለት ነው። ስለዚህ ለየትኛው አንግል ነው ኤ ዶት ቢ እና ቢ ዶት ኤ የኤ እና የቢ ዶት ፕሮዳክት ከቢ እና ከኤ ዶት ፕሮዳክት ጋር እኩል የሚሆነው ነው የሚለን። ሶ ይህንን ለማየት ከዴፊኒሽናችን በምንነሳበት ጊዜ ኤ ዶት ቢ ብለን በምንገልጽበት ጊዜ the angle between which is a times b the cosine of the angle between them ቴታ ማለት ነው። ቢ ዶት ኤን በምታዩበት ጊዜ ደግሞ ምን ብለን ነበረ? b times a times the cosine of the angle between them ማለት ነው። ስለዚህ እንደምታዩት ተመሳሳይ ስለሆነ በኤ እና በቢ እና ያው በቢ እና በኤ ተመሳሳይ አንግል ነው ያለው ቴታ ነው። ይህም ማለት ኤ ታይምስ ቢ ኮዛይን ኦፍ ቴታ ከቢ ታይምስ ኤ ኮዛይን ኦፍ ቴታ ጋር እኩል ስለሆነ ቀደም ብለን በኮሚቴቲቭ ፕሮፐርቲስ ላይ ነው ማለት ነው። ሶ እዚህ ጋር ኤ ታይምስ ቢ ከቢ ታይምስ ኤ ጋር ይጠፋላችኋል። ሲምፕሊ እዚህ ጋር ኤን በኤ ታጠፋላችሁ ቦት ሳይድ፣ ቢን በቢ ካንስል አውት ታደርጋላችሁ። ሶ ኮዛይን ኦፍ ቴታ ከኮዛይን ኦፍ ቴታ ጋር እኩል ነው። ስለዚህ ይሄ ደግሞ ሁለቱ ኮዛይን ኦፍ ቴታ ከራሱ ጋር እኩል የሚሆንበት ለየትኛው አንግል ነው? ፎር ኤቭሪ አንግል ማለት ነው። ሶ መልሳችን ፎር ኤቭሪ አንግል ወይም በሌላ አገላለጽ ቴታ ማለት ነው። Question 5 ደግሞ the force applied on a body and the displacement it underwent are given respectively as F equals 25 I hat minus 30 J hat Newton and S equals negative 2 I hat minus 3 J hat meter. What is the work done by the force? ስለዚህ አንድ ኦብጀክት ላይ አክት የሚደረግ ፎርስ አለ በምታዩት መንገድ የተሰጠ ነው ማለት ነው። ዲስፕሌስመንቱም ደግሞ እንዲሁ ተሰጥቶናል። ሶ ይህ በፎርሱ የሚሰራው ስራ ምን ያህል ነው ብሎ እየጠየቅን ነው። ስለዚህ የምንፈልገው እኛ ምንድነው? ወርክ ደን ማለት ነው። ሶ ወርክ ደን ማለት ምን ብለን ነበረ? በፎርስ እና በዲስፕሌስመንት መካከል ያለ ዶት ፕሮዳክት ነው። ሶ ኤፍ ዶት ኤስ ነው ብለን ነበረ። ሶ ፎርሱ ኦልሬዲ ተሰጥቶናል። ዲስፕሌስመንቱም እንደምታዩት ነው። ሶ ኤፍ ዶት ኤስ ማለት ምን ማለት ነው? የፎርሱ ኤክስ ኮምፖነንት ከዲስፕሌስመንቱ ኤክስ ኮምፖነንት ወይም ኤስ ሰብ ኤክስ ፕላስ የፎርሱ ዋይ ኮምፖነንት ታይምስ የዲስፕሌስመንታችን ዋይ ኮምፖነንት ማለት ነው። ሶ የፎርሱ ኤክስ ኮምፖነንት 25 ኒውተን ነው። የዲስፕሌስመንታችን ኤክስ ኮምፖነንት ደግሞ ኔጌቲቭ 2 ሜትር ነው። ዩኒቱን ልትረሱ አይገባም። ሶ 25 ኒውተን ታይምስ ኔጌቲቭ 2 ሜትር ፕላስ የፎርሳችን ደግሞ ዋይ ኮምፖነንት ኔጌቲቭ 30 ኒውተን ነው። የዲስፕሌስመንታችን ደግሞ ዋይ ኮምፖነንት ኔጌቲቭ 3 ሜትር ነው። ሁልጊዜም ዩኒቱን ከግምት እያስገባን ማለት ነው። አሁን እዚህ ጋር የምናደርጋለን ኔጌቲቭ 30 ኒውተን ከኔጌቲቭ 3 ሜትር ጋር እናበዛለን ማለት ነው። በምታበዙበት ጊዜ here 25 by negative 2 which is negative 50 ኒውተን ሜትር ዩኒቱም ይባዛል። ፕላስ እዚህ ጋር ኔጌቲቭ ታይምስ ኔጌቲቭ which is ፖዚቲቭ ነው የምታገኙት። 30 times 3 which is 90 ማለት ነው። 90 ኒውተን ሜትር ማለት ነው።
So here ምን ማለት ነው ኔጌቲቭ 50 ፕላስ 90 which is 90 ሲቀነስ 50 እንደማለት ነው which is 40 ማለት ነው so 40 ኒውተን ሜትር ማለት ነው so ኒውተን ሜትርን ወደ መቀየር አለብን ወደ ለወርክ ፕሮፐር የሆነው SI ዩኒት ምንድነው ጁል ነው ስለዚህ 40 ጁል ማለት ነው ስለዚህ በፎርሱ የሚሰራው ስራ 40 ጁል ነው ወይም 40 ጁል የሚያህል ኢነርጂ ትራንስፈርድ ይሆናል ማለት ነው because ወርክ ስንል ምን ማለታችን ነው a transfer of energy ነው ሌላው ደግሞ question 6 ላይ በምንሄድበት ጊዜ for what values of the angle between A and B will the dot product A or B be positive negative or zero ስለዚህ ለየትኛው አንግል ነው A or B value positive እንዲሁም ደግሞ ኔጌቲቭ ተጨማሪ ደግሞ ዜሮ የሚሆነው ያለ ነው so ከዴፊኒሽናችን በመነሳበት ጊዜ A or B ማለት ምን ማለት ነው the magnitude of A times the magnitude of B times the cosine of theta ማለት ነው so magnitude as always positive value ስለሆነ የA or B value negative positive ወይም ዜሮ እንዲሆን የሚያደርገው የትኛው ነው እዚህ ጋር cosine of theta ነው ታዲያ for theta የቴታ value ማለት ነው በ0 እና በ90 ዲግሪ መካከል በሚሆንበት ጊዜ የኮዛይን ኦፍ ቴታ value ማለት ነው የኮዛይን ኦፍ ቴታ value ከ0 ነው የሚበልጥ በሌላ አነጋገር ምንድነው ፖዚቲቭ የሆነ value ነው የምታገኙት ማለት ነው so this implies ምን ማለት እንችላለን A or B በዚህ ጊዜ ምንድነው የሚሆነው ማለት ነው is positive ብለን እናገራለን ማለትም የፖዚቲቭ ሳይን ይኖራል so ይሄ ከሆነ now አሁን ደግሞ ቴታ በ90 እና በ180 ዲግሪ በሚሆንበት ጊዜስ ይሄ ማለት ደግሞ በእንደዚህ አይነት መንገድ ቢሆን ማለት ነው ከ90 ቢበልጥ እንዲሁም ደግሞ ከ180 ቢያንስ ማለት ነው so በዚህ ጊዜ cosine of ቴታ ከ0 ያነሰ value ነው የሚኖረው በሌላ አነጋገር ምንድነው ኔጌቲቭ ሳይን ነው የምታገኙ ማለት ነው so this implies A dot B ምንድነው የሚሆነው በዚህ ጊዜ ሳይኑ is negative በዚህ አይነት መንገድ እናስቀምጣለን ማለት ነው አሁን ቴታ ደግሞ በዚህ ኬስ 90 ዲግሪ በሚሆንበት ጊዜስ when theta is 90 degree so cosine of theta ወይም cosine of 90 degree ምንድነው የሚሆነው 0 ነው so this implies ምን ማለት እንችላለን A dot B በዛ ጊዜ ምንድነው የሚሆነው value 0 ነው የሚሆነው so A dot B is 0 so እነዚህ ሶስት ኬዞች ይሄን ይመስላሉ so now question 7 ላይ ደግሞ if vector D equals 5 I hat minus 3 J hat and vector E equals negative 2 I hat minus 3 J hat what is the angle between D plus E and the x-axis ስለዚህ አሁን vector D እና vector E ተሰጥቶናል so በD plus E እና በx-axis መካከል ያለው አንግል ምን ያህል ነው ያለው በሌላ አገላለጽ the direction cosine of D plus E with respect to x ማለት ነው ስለ direction cosine ተነጋግረን ነበር ካስታውሳችሁ የሆነ ኤግዛምፕል ላይ ወይም ኤክሰርሳይዝ ላይ ማለት ነው so ይሄን እንዴት አድርገን ነው የምንሰራው first let's say vector r እንበለው የሁለቱን ሪዛልታንት ቬክተር ማለት ነው so vector r ማለት vector D ሲደመር vector E ነው so አሁን ምንድነው የምናደርገው ቬክተር D plus ቬክተር E ማለት ምን ማለታችን ነው የD x ኮምፖነንት plus የE x ኮምፖነንት ወይም E sub x times I hat ነው በኮምፖነንት ፎርም በመደመርበት ጊዜ ማለት ነው ሲደመር የD y ኮምፖነንት ወይም D sub y plus E sub y J hat ነው now የD x ኮምፖነንት 5 የE x ኮምፖነንት ደግሞ ኔጌቲቭ 2 እንደሆነ እዚህ ጋር ትመለከታላችሁ ማለት ነው so ምን እናደርጋለን እዚህ ጋር so 5 plus with negative 2 ማለት ነው so ይሄን በብራኬት እናስቀምጥና ምን እናደርጋለን I hat ማለት ነው so plus dy which is negative 3 so እዚህ ጋር negative 3 plus EY ደግሞ negative 3 ማለት ነው which is plus with negative 3 so J hat ይሆናል ማለት ነው so እዚህ ጋር ምን ይሆናል ማለት ነው ሪዛልታችን 5 plus times negative which is negative so 5 minus 2 3 so 3 I hat then እዚህ ጋር በምትመለከቱት ጊዜ negative
3 plus negative 3 which is negative 6 now is got positive ስለሆነ በምታበዙበት ጊዜ so it would be negative 6 j hat ማለት ነው። so የሁለቱ ድምር ይሄንን ይመስላል። አሁን ምን አድርገው ምንድነው ይሄ ድምራቸው ቬክተር ከኤክስ አክሲስ አንፃር የሚኖረውን አንግል ነው የምንፈልገው ወይም ዳይሬክሽን ኮሳይን ነው የምንፈልግ ማለት ነው። so resultant ቬክተራችን which is 3i hat minus 6j hat ነው። ኮኦርዲኔት አክሲስ ላይ ሲስተም ላይ በምታስቀምጡበት ጊዜ የትኛው ጋር ነው የሚገኘው the fourth quadrant ላይ ነው ማለት ነው። so ይሄንን ሪዛልታንት ቬክተራችን ነው። so now እኛ የምንፈልገው ከፖዚቲቭ ወይ ኤክስ አክሲስ ጋር የሚኖረውን አንግል ነው። let's say ይሄንን አልፋ እንለዋለን። so the direction cosine ከኤክስ አክሲስ ጋር አብዛኛውን ጊዜ የምንጠቀምበት አንግል አልፋ ስለሆነ ነው። ስለዚህ አልፋ ነው የምንፈልግ ማለት ነው። ታዲያ በምንፈልግበት ጊዜ መጀመሪያ ልናደርገው የሚገባው ነገር ምንድነው? መጀመሪያ ማግኒቲዩዱን ማግኘት አለብን here የሪዛልታንት ቬክተራችንን። ሌላ ደግሞ አንጻራዊ ከምን አንጻር ነው የምንለካው? ከፖዚቲቭ ኤክስ አክሲስ አንጻር አይደለ? ስለዚህ እዛ ጋር የምናስቀምጠው አንድ ቬክተር ያስፈልገናል። በቀላሉ የምናስቀምጠው ቀላል ቬክተር ምንድነው? ዩኒት ቬክተር along the x axis ነው። ያ ደግሞ i hat ማለት ነው። ስለዚህ ከi hat አንጻር የሚኖረውን አንግል ነው የምንለካው ማለት ነው። so እናውቃለን the magnitudes of r ማለት under the radical of rx squared plus ry squared ነው, which is equivalent to under the radical of 3 squared plus negative 6 squared. It would be under the radical of 9 plus 36 ማለት ነው. Totally it gives us square root of 45 ማለት ነው. ሌላው ያው የዩኒት ቬክተራችን magnitude which is ሁልጊዜም እንደምታውቁት 1 ነው. so አሁን በi hat እና በቬክተር r መካከል ያለው ዳይሬክሽን አልፋ ለማግኘት ምን እንጠቀማለን? the dot product definition እንጠቀማለን። ያ ማለት r dotted with i hat ማለት ምን ማለት ነው? የቬክተር r magnitude r times የዩኒት ቬክተሩ magnitude times the cosine of the angle between them ወይም cosine of alpha. so the magnitudes of vector r which is square root of 45 times the magnitudes of unit vector which is 1 times the cosine of alpha. so totally የምናገኘው ማለት ነው square root of 45 times the cosine of alpha ነው። this is equation 1. አንድ equation አገኘን። ሌላ equation ያስፈልገናል ማለት ነው አልፋን ለማግኘት። so ይሄን የምናገኘው በተመሳሳይ definition r dot i ማለት በኮምፖነንት ፎርም በመናበዛበት ጊዜ ምን ማለት ነው? rx times a unit vector along the x direction. ስለዚህ የi hat x ኮምፖነንት ምንድነው? 1 ነው ወይም ኮኤፊሺየንቱ 1 ነው ሲባዛ በ1 ሲደመር ry times the y component of i hat ደግሞ 0 ነው። ለምን? በx axis ብቻ ስለሚጠቁም ማለት ነው። so times 0 ማለት ነው which is totally 0 ታገኛላችሁ። so rx times 1 ማለት ነው። rx ደግሞ 3 ነው። so totally 3 እናገኛለን። now ስንት ኢኩዌሽን አገኘን? ሁለት ኢኩዌሽን አገኘን ማለት ነው። so የመጀመሪያው ኢኩዌሽን ላይ ራይት ሃንድ ሳይድ ላይ ያለው በቀኝ በኩል ያለው ከኢኩዌሽን 2 ላይ በቀኝ ካለው ጋር እኩል ነው። ለምን? r.i ከr.i ጋር እኩል ስለሆነ ማለት ነው። so this implies ምን ማለት እንችላለን? square root of 45 cosine of alpha ከ3 ጋር እኩል ነው። so this implies both side እንግዲህ በመታካፍሉበት ጊዜ በsquare root of 45 በsquare root of 45 እዚህ ጋር ካንስል አውት ያደርግላችኋል። so cosine of alpha ማለት 3 divided by square root of 45 ማለት ነው። so እንደምታውቁት ስለዚህ የአልፋ ቫልዩ ምን ማለት ነው? ሲምፕሊ ካልኩሌተር ላይ cos inverse ብለን 3 divided by square root of 45. so with a simple scientific calculator just cos inverse ተጭናችሁ ይሄንን ቫልዩ በመታስገቡበት ጊዜ ወይም 3 ሲካፈል በsquare root of 45 ብላችሁ ሶልቭ በመታደርጉበት ጊዜ it gives you 63.4. so 63.4 ዲግሪ ይሰጣችኋል ማለት ነው። ስለዚህ ከኤክስ አክሲስ አንጻር የሚኖረው አንግል አልፋ ይሄን ይመስላል። question 8 ደግሞ if the dot product of p and q which is p dot q equals p times q what is the angle between p and q ይላል። ስለዚህ በቬክተር p እና በቬክተር
ኪው መካከል አንግሉ ምን ቢሆን ነው የዶት ፕሮዳክታቸው የማግኒቲዩዱ ብዜት የሚሆን እያለ ነው። እሱን ለማግኘት ምንድነው የምናደርገው? we just simply definition እንጠቀማለን። so definitionአችን p dot q ማለት the magnitude of p times the magnitude of q times the cosine of the angle between them which is theta. now ይሄ ማለት ደግሞ which is p times q ከሆነ በዚህ አጋጣሚ cosine of theta ከምን ጋር እኩል ነው? ከአንድ ጋር እኩል ነው ማለት ነው። so this implies cosine of theta 1 ነው ማለት ነው። so ምን ማለት እንችላለን? so theta ማለት cos inverse of 1 ማለት ነው። so ጥያቄው cosine of theta 1 ሊሆን የቻለው theta ምን ያህል ቢሆን ማለት ነው። እንደምታስታውሱት የሚሆን ደግሞ መቼ ነው? theta 0 ዲግሪ በሚሆንበት ጊዜ ማለት ነው። ስለዚህ ሁለቱ ፓራላል የሆኑ ቬክተሮች ናቸው ማለት ነው። በሁለቱ ቬክተሮች መካከል ያለው አንግል 0 ነው። ታዲያ ሴክሽን 2.4 ላይ ስለ ቬክተር ፕሮዳክት በቂ የሆነ ዲስከሽን አድርገናል በዚህ ቪዲዮ። ስለሆነም ስለ ቬክተር ፕሮዳክት ስናወራ በዋነኛነትም ፎከስ ያደረግነው ስለምን ነበረ? ስለ ስኬለር ፕሮዳክት ነበረ። ስለ ስኬለር ፕሮዳክት በቂ የሆነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ጥያቄዎችንም ምሳሌዎችንም ስንሰራ ነበረ። ያልገባችሁ ኮንሰፕቶች ካሉ ወደ ኋላ ሄዳችሁ እንደገና እንድትመለከቱት እያበረታቷችሁ በቀጣይ ደግሞ በሌሎች ጥያቄዎች እንገናኛለን። እስከዛው ደህና ሁኑ። ቻው ቻው።